ሰላም እንደናችሁ ወደ ቻናል ቤተሰቦች ያው ዛሬም እንደተለመደው በቀጣይ የሲ++ ቪዲዮ ተመልሼ መጥቻለሁ። ለቻናል አዲስ የሆናችሁ ሰብስክራይብ አድርጉ፣ ነባር የሆናችሁ ደግሞ ላይክ እና ሼር በማድረግ የቻናሉ ቤተሰብ ይሁኑ። እስኪ ፕሮጀክት 1 አንድ ፕሮጀክት ለመስራት እንሞክር። ሲምፕል ካልኩሌተር በጣም ቀላል ነች። እንግዲህ ሲምፕል ካልኩሌተር ስንሰራ a b የሚባሉ ቫሪያብሎች አሉን as an integer ቫሪያብሎች ናቸው። ኢንተር ቱ ኢንቲጀር ነምበርስ እስካሁን ባየናቸው ነው እንግዲህ ቫሪያብል ዲክላሬሽን ምናምን በሚሉት ነው። source file hash include iostream using namespace std int main ኦኬ ግን መጀመሪያ እስኪ ኮዱን በደንብ እንየው። ይሄ hash include iostream ፕሪፕሮሰሰር ነው ዲፋይን ያደርግልኛል። iostream የሚባለውን ሂደር ፋይል ኮል ያደርግልኛል። using namespace std ስታንዳርድ እንዲያደርገው ነው። int main ፋንክሽናችን የሚጀምር ነው። ከዚህ ጀምሮ የint main ስታርቲንግ ፖይንት ነው ማለት ነው። int ab እና b የሚባሉ ኢንቲጀር ቫሪያብሎች አሉን ኦሬዲ ዲክሌር እያደረግን ነው ለኮምፓይለራችን ማለት cout enter to integer numbers እዚህ ጋር ዲስፕሌይ ይሆናል ይሄ ሜሴጅ sin a b cascading form of cin ሁለቱን ባንዴ መቀበል እንችላለን፣ ሁለቱን እንቀበላለን ማለት ነው። int sum which is equals to a plus b difference a minus b product a times b division a over b or quotient እንላት or ድርሻ የምንለው ነው። ድምር ልዩነት ብዜት and ድርሻ ወይም እና ድርሻ አሉ ማለት ነው። እዚህ ጋር ኤንድ ብንጨምርበት የተሻለ ነው። እነዚህ አሉ ኮሸንት የምንለው ነው። አራቱን ኦፕሬሽኖች ይሰራልናል ሲምፕል ካልኩሌተር ስለሆነ ማለት ነው። cout sum ኦኬ ስለዚህ a እና b ተቀብሏል። ለምሳሌ assume a ዩዘሩ 5ን አስገባ፣ b ደግሞ ማንን አስገባ 7ን አስገባ። ሶ አዲስ መስመር ላይ sum which is equals to ይልና ይደምርና 12 አሁንም አዲስ መስመር ላይ difference which is equals to -2 product which is equals to 35 division which is equals to 0 ስለዚህ እስኪ ችን ፕሮግራም አንድ እንያትና እኛም ጨምርባት ኤዲቲንግ ደግሞ ይኖራል። int a, b cout enter to integer numbers /n ይሄ አዲስ መስመር ላይ እንዲቀበልልኝ ነው፣ ሌላ ነገር የለውም። cin a b int sum which is equals to a plus b difference which is equals to a minus b product which is equals to a times b okay ምን ቀረ quotients which is equals to a divided by b quotient 0 ነው የሚሆነው። ለምን እንደሚሆን በኋላ አሳያችኋለሁ። cout sum which is equals to sum cout difference which is equals to
difference cout okay product is equals to product. ኦኬ ይሄን ራን እናድርገው። እንትን ነው 5 እና 7 ብናስገባ ያው 0 ነው የሚሆነው ምክንያቱም ይሄም ኢንቲጀር ነው ይሄም ኢንቲጀር ነው። ይሄ ለዚህ ሲካፈል 0.something ነው የሚመጣው። ለምሳሌ እቺን ለማየት እንዲናደርግ እዚሽ ጋር cout ብዬ 5/7 አድርጌ እስኪ እንስራውና 0 ኦኬ እሺ 5.0 ያ 0.71 እንደዚህ አይነት ቁጥር ነው የሚመጣው። ስለዚህ ይሄንን ወደ ኢንቲጀር ሲቀይረው ወደ 0 ነው የሚያጠጋገው አይጨምርም አይቀንስም። ይሄንን ኢግኖር ያደርጋል። ከዚህ ወደዚህ ያለውን ኢግኖር ያደርጋል። ዴሲማል ፖይንቱን ጀምሮ ኢግኖር ሲያደርግ 0 ይመጣል። ለዛ ነው ይሄ ኮሸንት የምንለው እንደዛ 0 ይመጣልን። ድርሻው 0 ነው። ኢንተር ቲኦ ኢንቲጀር ቱ ኢንቲጀር እስኪ በትክክል የሚካፈል ቁጥር ለምሳሌ 10 እና 5 እናድርገው። ሰማቸው 15 ነው። ዲፈረንስ 5 ነው። ፕሮዳክት 50 ኮሸንት 2 ይላል። እዚህ ጋር ለምን ላይን ዘለለ? ይቺ ስላለች ነው። ይቺን ብናጠፋት ያቺን ትጠፋለች። እዚህ ጋር ከሰም በፊት ለምን ዘለለ? ሁለቱም ብናጠፋው ይሰራል ማለት ነው። ይሄው ነው 6 እና 3 ላድርገው። በዚህ መንገድ ይሰራል ማለት ነው። አሁን እስኪ የተወሰነ ነገር ቀይርላትና ፍሎት እናድርጋት። እስኪ ፍሎት እናድርጋት። ከዛ 5 and 7 እናስገባ። 12 ነው። ዲፈረንስ -2 ነው። ፕሮዳክት 35 ነው። ኮሸንት 0 ነው። yes ይሄም ኮሸንትም ኢንት ነው። ስቲል ፍሎት እናድርገው። ኮሸንት ኢንት ስለሆነ ያንን ነው የሚይዘው ማለት ነው። እንዲህ እናድርገው። ይሄው ኮሸንቱ መጥቷል። ስለዚህ በዚህ መንገድ ሲምፕል ካልኩሌተር መስራት እንችላለን። ሎጂኩ ይሄን ይመስላል ኮዱ ማለት ነው። ግራፊክሱን ደግሞ ሌላ ጊዜ የምናየው ይሆናል። በድጋሚ ለቻናል አዲስ የሆናችሁ ሰብስክራይብ፣ ላይክ፣ ሼር አድርጉ። ነባር የሆናችሁ ደግሞ ፕሊዝ ኮመንት አስቀምጡልኝ። ምናልባት እኔ ያልታየ ነገር ካለ ኮመንት ጋር ብታስቀምጡልኝ ለማስተካከል እችላለሁ። ፕሊዝ